ከዛ እንዴት ፕሪንት እንደሚያደርግ እንየው። አሁን ፕሪንት ሲያደርግ ይሁት ላይን ባይ ላይን ነው ፕሪንት ያደርገው ማለት ነው። እና ፓይተን የሚሰራው እንዴት ነው? ሰላም እንዴት ናችሁ? ዛሬ ደግሞ በአዲስ ቪዲዮ ተገናኝተናል። በዛሬው ቪዲዮ ደግሞ የምናየው እንዴት ነው ፓይተን ኮድ የምንጽፈው የሚለውና የመጀመሪያውን ስቴፕ ነው ማሳያችሁ። እንዴት ቤዚክ ፓይተን እንዴት እንጽፋለን የሚለው ነው። ከዚህ በፊት በነበረን ቪዲዮ እንዴት ፓይተን ኢንስታል እንደምናደርግና ቬስ ኮድን ወይም ደግሞ ፓይተን የምንጽፍበትን ቴክስት ኤዲተር እንዴት ዳውንሎድ እንደምናደርግ አሳይቻችኋለሁ። እሱን ቪዲዮ ያላያችሁ ካላችሁ ኮሜንት ወይም ደግሞ ዲስክሪፕሽኑ ላይ ታገኙታላችሁ። ኮሜንት ቦክሱ ላይ ማስቀምጥላችኋለሁ፣ ፒን አደርግላችኋለሁ ከላይ ወይም ደግሞ ዲስክሪፕሽን ላይ አስቀምጥላችኋለሁ። እዛ ጋር ገብታችሁ የመጀመሪያውን ስቴፕ ማየት ትችላላችሁ ማለት ነው። እንዴት ዳውንሎድ ማድረግ እንደሚቻል ማወቅ ከፈለጋችሁ አሁን ወደ ዛሬ ቱቶሪያል እንሄዳለን። በመጀመሪያ የምናየው ስለ ቬስ ኮድ ነው። ቬስ ኮድ ኢንተርፌሱ ምን እንደሚመስል ነው ማሳያችሁ። ልክ ቬስ ኮድን ስታስጀምሩት ይሄን ይመስላል። ጌት ስታርተር ነው የሚላችሁ። ከዛ እዚህ ጋር ስታርት የሚላለ እዚህ ጋር የምትከፍቱበት ይመጣላችኋል። እዚህ ጋር ኒው ፋይል አለ፣ ኦፕን ፋይል፣ ኦፕን ፎልደር እና ደግሞ ክሎን ጊት ሪፖዚተሪ የሚላለ ማለት ነው። ኒው ፋይል የሚለው ያው አዲስ ፋይል ለመክፈት ነው። ኦፕን ፋይልም የተከፈተ አዲስ የሆነ ሳይሆን ያላችሁን ፋይል ለመክፈት ነው። ኦፕን ፎልደር እንደዛው ያላችሁን ፎልደር ለመክፈት ነው። ክሎን ጊት ሪፖዚተሪ የምንለው ደግሞ ጊትሃብ ላይ ያለን ሪፖዚተሪ ክሎን ለማድረግ ነው ወደዚህ። ስለ ጊትሃብ ምንም እንትን ያለ ማታውቁት ነገር ከሆነ ኮሜንት ላይ ጻፉልኝ፣ ስለ ቱቶሪያል እንድሰራላችሁ ከፈለጋችሁ ማለት ነው። ከዛ በኋላ የምንሄደው ወደዚህ በሌፍት በኩል ወዳሉት ነው። በመጀመሪያ የምናየው ይሄኛው ኤክስፕሎረር የሚለው ነው። እዚህ ጋር እንደምታዩት የፋይል ፎልደራችሁን ያመጣላችኋል ማለት ነው። እዚህ ጋር ነው ፋይል የምንከፍተው፣ አዲስ ፋይል ኒው ፋይል ክሬት የምናደርገው ፎልደራችን ውስጥ ማለት ነው። እና ደግሞ ፎልደር መክፈት እንችላለን፣ ኒው ፋይል መክፈት ይችላል። አሁን ይሄን ብነካው ኒው ፋይል ከፍትናኛ፣ ይሄን ብነካው ደግሞ ፎልደር ያደርገዋል ማለት ነው። እና እንደዚህ መክፈት እንችላለን። ከዛ በኋላ ሰርች የሚል ያለው እዚህ ጋር ብዙ ኮድ ከጻፋችሁ በኋላ የምትፈልጉትን ቫሪያብል ለማግኘት ከባድ ይሆንባችኋል። ቫሪያብል ምን እንደሆነ በቀጣዩ ኤፒሶድ እነግራችኋለሁ። እና የምትፈልጉትን ነገር ለማግኘት ከዛ ኮድ ውስጥ ከባድ ይሆንባችኋል። ስለዚህ እቺን ሰርች በመጠቀም ማግኘት ይችላላችሁ ማለት ነው። ቀጣዩ እዚህ ጋር ስለ ሶርስ ኮንትሮል ነው። ይሄ ከጊትሃብ ጋር የሚገናኝ ነው። ከዛ ራኒ ዲባግ አለ። ከዛ በኋላ ደግሞ ኤክስቴንሽን አለ። ኤክስቴንሽን በባለፈው ቪዲዮ እንዳልኳችሁ የተለያዩ አይነት ነገሮች የምታገኙበት ነው። አሁን እነዚህ ጋር የተለያዩ አይነት ኤክስቴንሽኖች አሉ። ከነሱ መካከል ኮድ ራነር የሚባል አለ፣ አውቶ ኮምፕሊት የሚሰሩ ማለት ነው። አሁን ኮድ ስትጽፉ አውቶ ኮምፕሊት ያደርግላችኋል ማለት ነው። የሚፈልጉትን ነገር ሙሉ ለሙሉ መጻፍ አይጠበቅባችሁ፣ ትንሽ ትጀምራላችሁ፣ እነሱ ይጨርሰዋል ማለት ነው። ከዛ በኋላ እዚህ ጋር ጊትሃብ አለ። እዚህ ጋር ደግሞ ላይቭ ሼር አለ። ሼር ለማድረግ ከግሩፕ የምትሰሩ ከቲም ጋር የምትሰሩ ከሆነ ይሄኛውን ተጠቅማችሁ ሼር ታደርጋላችሁ ማለት ነው። ኮዳችሁ ወይም ደግሞ ስክሪናችሁ ሼር እያደረጋችሁ አንድ ላይ ትሰራላችሁ ማለት ነው። እኛ የምናየው ወደ ኤክስፕሎረር እንሄድና ዛሬ አዲስ ፋይል እንከፍታለን ማለት ነው። አዲስ ፋይል ትከፍቱና አምጥታላችሁ እዚህ ጋር ሄሎ ወርልድ እንለዋለን ማለት ነው። ወይ ደግሞ ሄሎ ብቻ እንለውና ዶት ፒዋይ እንለዋለን ማለት ነው። ዶት ፒዋይ ፓይተንን ለመጻፍ ሁሌም ዶት ፒዋይ ማድረግ አለብን። አሁን ለምሳሌ ኤችቲኤምኤል ብለው ስለ ኤችቲኤምኤል ነው የሚያመጣልን ማለት ነው። የሚከፍትልን ኤችቲኤምኤል ፋይል ነው። ወይ ደግሞ ዶት ሲኤስኤስ ብንለው የሲኤስኤስ ነው የሚከፍትልን፣ ወይም እንደምታዩት ሲኤስኤስ ነው የሚከፈተልን ማለት ነው። ይሄን ግን ሪኔም አድርገን ማስተካከል እንችላለን ማለት ነው። እቺማ ወደ ምን ቀየራታለን? ወደ ፒዋይ እናደርገዋለን፣ ወደ ፓይተን ማለት ነው። ወደ ፓይተን ከቀየርነው በኋላ መጀመሪያ እቺኛ ኮላፕስ እናድርጋት። ከመጻፋችን በፊት ምንድነው ቼክ ማድረግ ያለብን ቬስ ኮድ ላይ ፓይተናችን ይሰራልናል አይሰራልም የሚለው። ስለዚህ ምን እናደርጋለን? እዚህ ጋር ፓይተን ቨርዥን ብለን ቼክ እናደርጋለን ማለት ነው። ቨርዥኑን ካመጣለን ይሰራል እዚህ ጋር ማለት ነው። እንደምታዩት ፓይተን 3.11.1 የሚለው መጥቷል። ስለዚህ ይሰራልናል እዚህ ጋር ማለት ነው። ፓይተን ያቺን ክሎዝ ማድረጋትም ይችላል። ከዛ በኋላ መጀመሪያ የምናየው የፓይተን ሲንታክስ ምንድነው? ፕሪንት የሚባላል። ፕሪንት የሚባለው ምንድነው? እዚህ ውስጥ የጻፍነውን ነገር ምን ያደርግልናል? አውትፑት ያደርግልናል ማለት ነው። ኮንሶላችን ላይ እንዴት እንደሆነ ላሳያችሁ። አሁን ለምሳሌ አይ አም ወይም ደግሞ ማይ ኔም ኢዝ ናሁ ብለው ከዛ በኋላ ሴቭ ባደረገው። አሁን እኛው ሴቭ ማድረግ አይጠበቅም፣ ምክንያቱም እዚህ ጋር አውቶ ሴቭ ስለበራ ማለት ነው። እቺን አብርታችሁ የግድ አስሬ ሴቭ ማድረግ አይጠበቅባችሁ ማለት ነው። እዚህ ጋር መጥቼ ምን ባረገው ራን ባረገው ሄሎ ፓይተን እንዛ ሄሎ ዶት ፒዋይ የሚለው ራን ብናደርገው እንደምታዩት ፕሪንት አውት አድርጎታል ማለት ነው። ማይ ኔም ኢዝ ናሁ የሚለው እና የፕሪንት ስራ ምንድነው? ፕሪንት አውት ያደርግልናል። የጻፍነውን እዚህ ጋር የጻፍነውን ነገር ፕሪንት አውት ያደርግልናል ማለት ነው። ይሄ ነው ፓይተን። በቀላሉ
እንደዚህ አድርገን ፕሪንት አውት ማድረግ እንችላለን ማለት ነው። ጃቫ ቢሆን በጣም ብዙ ነገር ጽፈን ፋንክሽን ምናምን ጽፈን ነው። ፓይተን ግን በአንድ መስመር ፕሪንት ማድረግ እንችላለን ማለት ነው። ሌላኛው እንዴት ፓይተን ኤክስኪዩት እንደሚያደርግ ነው የምነግራችሁ። እንዴት ፓይተን እያንዳንዱ ላይን እንደሚያወጣ ማለት ነው። አሁን ለምሳሌ ፕሪንት እንበልና አያም ስቱደንት እንበል ከዛ በኋላ ፕሪንት አይ አም ፕሮግራመር እንበለው ማለት ነው። ፕሮግራመር እንበለውና ከዛ እንዴት ፕሪንት እንደሚያደርግ እንየው። አሁን ፕሪንት ሲያደርግ ይሁት ላይን ባይ ላይን ነው ፕሪንት ያደርገው ማለት ነው። እና ፓይተን የሚሰራው እንዴት ነው? ላይን ባይ ላይን። አሁን ለምሳሌ ይሄኛውንና የላይኛውን ቦታ ብቀይራቸው ይሄኛውን ኮፒ ላድርገውና ይሄን አጥፍቼ ከዛ እንደዚህ ቦታ ብቀይራቸውና ድጋሚ ራን ባደርገው ኮዱ እንደምታዩት ቦታ ተቀይረዋል ማለት ነው። ፓይተን እንዴት ነው የሚሰራው? መጀመሪያ በላይን ባይ ላይን ነው የሚሄደው። ይሄኛውን ኮፒ ፕሪንት ያደርጋል፣ ይሄኛውን ኤክስኪዩት ያደርጋል፣ ከዛ ይሄኛውን ኤክስኪዩት ያደርጋል ማለት ነው። በየተሰጠው በላይኑ ነው። ይሄኛው ከላይ ከቀደመ ከላይ ስለሚጀምር ማለት ነው ከመጀመሪያው ወደ ታች ነው የሚሄደው። ፓይተን ኮድ ሲሰራ እንዴት ነው የሚሰራው? ከላይ ወደ ታች ነው ማለት ነው። ከላይ ወደ ታች ነው። ስለዛ እንዴት ነው የሚሰራው? ከላይ ፕሪንት ያደርጋል፣ ከታች ያለውን ኤክስኪዩት ያደርጋል፣ ከዛ ቀጥሎ እያደረገ ኤክስኪዩት እያደረገ ሄዳ ማለት ነው። ከላይ ወደ ታች ነው የሚሰራው ማለት ነው። እዚህ ውስጥ የምታዩት ደግሞ አሁን አንድ ነገር ላሳያችሁ። እዚህ ጋር አሁን እስኪ ገምቱልኝ። አሁን እዚህ ጋር ቪዲዮውን ፖስት አድርጉልኝና ምን እንደሚመጣ ትነግሩኛላችሁ። ሪዛልቱ ማለት ነው። ሪዛልቱ ምን ፕሪንት አውት እንደሚያደርግልኝ ፓይተን ኮሜንት ቦክስ ላይ ጻፉልኝ ማለት ነው። ፖዝ አድርጉትና ይሄን ቪዲዮ ምን እንደሚመጣ ኮሜንት ቦክስ ላይ ጻፉልኝ። አሁን እኔ እንደሰራችሁት ወይም ደግሞ እንደጻፋችሁ አስብና እቀጥላለሁ ማለት ነው። ምን እንደሚመጣልን አሁን ራን ስናደርገው አብረን ነውና ለምን እንደዛ እንደመጣ ነግራችኋለሁ። አሁን እዚህ የመጣው ስንት ነው? 10 አስትሪክስ ነው። 10 አስትሪክስ የመጣልን ለምንድን ነው? እዚህ ጋር በኮት ወይም ደግሞ ይሄኛው በዚህኛው ወይም ደግሞ በዚህኛው ውስጥ የሚቀመጥ ነገር ፓይተን ላይ ምንድነው? ሁሌም ስትሪንግ ነው። ስትሪንግ የምንለው ምንድነው? አልፋቤት ነው። እዚህ ውስጥ የሚገባ በሙሉ አልፋቤት ነው። ቁጥሩን ላይ እዚህ ጋር ብናስገባ ፓይተን የሚያየው እንደ ሌተር ነው ማለት ነው። እንደ ሌተር ነው የሚያየው። አሁን ለምሳሌ እዚህ ጋር ፕሪንት ብዬ ይሄን አጥፋውና 10 ሲደመር 10 ብል የሚያወጣው ምንድነው? እሺ ገምቱ። 10 ሲደመር 10 ነው ማለት ነው። እንደ ሌተር ነው የሚያያቸው እዚህ ውስጥ የገቡትን። ስለዛ ምንም እንትን አይለው ማለት ነው። አዲሽኑን አካሄደው ግን ከዛኛው ውጪ አድርገን እንደዚህ ከኮቶቹ ውጪ አድርገን እንደዚህ ብንጽፈውና ራን ብናረገው ድጋሚ ማለት ነው የሚመጣው ተመልከቱ 20 ብሎ ይጽፍልናል ማለት ነው። ኦፕሬሽኑ አዲሽኑን በስነ ስርዓት ይሰራልናል። ግን በኮቴሽን ውስጥ ከሆነ በሲንግል ወይም ደግሞ በደብል ኮቴሽን ውስጥ ከሆነ ግን ምን ያደርግልናል? እንደ ሌተር ነው የሚያየው ማለት ነው። እና ይሄኛው አንደኛው ዳታ ታይፕ ነው። የፓይተን ዳታ ታይፕ አንደኛው ይሄ ነው ማለት ነው። ስትሪንግ የምንለው ሌሎችም ዳታ ታይፖች አሉ። ነምበር፣ ፍሎት፣ ቡሊያን የምንለው የተለያዩ አይነት ዳታ ታይፖች አሉ። እነሱ በቀጣይ ቪዲዮ ነው የምናየው። ለዛሬ ግን የምናየው ይሄኛው ነው ማለት ነው። እና ይሄን ይመስላል ማለት ነው። የፓይተን ቤዚክ ፋንክሽኑ ፕሪንት የሚባለው ነው። ፕሮግራም ጽፉት እንደዚህ ነው በቀላሉ ማለት ነው። እና የዛሬው ቪዲዮአችን ይሄን ይመስላል። ቪዲዮ ከተመቻችሁ ላይክ አድርጉት፣ ለብዙ ሰው ሼር እንዲያደርግ ብዙ ሰዎችም ፓይተን እንዲማሩ ላይክ ስታደርጉት ያው ዩቲዩብ ወደ ይሄኛው ቪዲዮ ወደ ሌሎች ሰዎች ያሳያል ማለት ነው። ልክ እነሱ ያዩት ደግሞ ይማራሉ ፓይተን ማለት ነው። ኢትዮጵያ አሁን በጣም ብዙ ፕሮግራመሮች ሊኖሯት ይገባሉ። ስለዛ አሁን ያለነው ትንሽ ነን። ስለዛ ይሄን ቪዲዮ ሼር በማድረግ ላይክ በማድረግ ያገዛችሁ ይሄንንም በጣም ብዙ ፕሮግራሞችን ለመፍጠር እንሞክራለን ማለት ነው። ይሄ ቪዲዮ ከተመቻችሁ እንዳልኩት ላይክ አድርጉ፣ ለብዙ ጓደኞቻችሁ ሼር አድርጉ። ይሄ ቻናል ከተመቻችሁ ኮንቴንት የሚሰራው ከተመቻችሁ እኔን ለማገዝም ሰብስክራይብ አድርጉ ማለት ነው። በቀጣይ ቪዲዮ እስከምንገናኝ ቸር ሰንብቱልኝ።